በወይዘሮ ዓለም ፀሐይ ኃይሉ ስም ከቤተሰቦቻቸውና ከባለቤታቸውና ከልጆቻቸው የተረገሰ ነው። ለምትመለከቱ ለወንድማችን እዚህ አካባቢ እህል በረንዳ መሳለኝ አካባቢ ነው የሚኖረው። እዚህ ነው ተወልዶ ያደገው የተባለ ነው። እና ያው ሌላ እንደዚህ ተቋም ውስጥ ምናምን መግባት ያው እንዲለያቸውም እዚህ አካባቢ ሰው አይፈልጉም። እሱም ትንሽ አመም ስለሚያደርግ እኛ እየተንከባከብ እናኖረዋለን ስላሉ ያው እዚህ በምትመለከቱ ቦታ ዝናብና ፀሐይ የተፈራረቀበት ስለሆነ ይህንን ተንቀሳቃሽ ቤት ልንሰጠው ፈልገናል ማለት ነው። እግዚአብሔር ይስጥልን። ጸጉርህን እንቁረጥልህ አይደለ? እሺ። አዎ እንቁረጥልህ። አንተ አንቱን ጎበዝ ጎበዝ። ግማሽን በመላክ የምትተባበሩን ሰዎች እግዚአብሔር ያክብራችሁ፣ እግዚአብሔር ይስጣችሁ። እንደዚህ በቻርጅ የሚሰሩ አሁን ይሄ ኤሌክትሪክ የለም ምንም የለም፣ አሁን ያለንበት ቦታ ላይ እንደዚህ አይነት ሰዎችን እየተዟዟርን እንደዚህ ንጽህናቸውን ለመጠበቅ ያስችለናል። እግዚአብሔር ይስጠልን። በጣም ነው የምናመሰግነው። ትንሽ ነገር እንደዚህ መዳን የሚችሉ ናቸው። በየአካባቢያችሁ እንደዚህ አይነት አቅመ ደካሞችን በመርዳት ከእግዚአብሔር ዘንድ በረከትን ተቀበሉ። የዛሬውን ለወንድማችን ተንቀሳቃሽ ቤቱን በመስጠት ለተባበሩን ለወይዘሮ ዓለም ፀሐይ ኃይሉ ቤተሰቦች ባለቤትና ሌሎች ቤተሰቦች እግዚአብሔር ይስጥልን፣ እናመሰግናለን። እንካ እንካ፣ ድገም ሳሙ። እግዚአብሔር ያክብራችሁ። ሌሎቻችሁ በተቻላችሁ አቅም በየአካባቢያችሁ ላይ ያሉ አቅመ ደካሞችን እኛው ነን። ሌላ ተቋም አሁን ሌላ ተቋም መጠበቅ የለብንም። እርግጥ ጥሩ ነው ወደ ተቋም ትማለ፣ ግን ደግሞ እኛ ስራሳችን እንደ ግለሰብ እንደ ሀገር እንደ ሃይማኖታችን ሁላችን በየሃይማኖታችን የምንጠየቀው ደግ ስራ አለ። ያንን ስራ በተቻለን አቅም መስራት ይጠበቅብናል። ለምታደርጉት የበጎ አድራጎት ስራ በሙሉ በእግዚአብሔር ስም ምስጋናችን ነው የምናቀርበው። ይሄ ልጅ እዚህ ነበር የሚተኛው። የምትመለከቱ ቦታ ላይ ዝናብና ፀሐይ የተፈራረቀበት የአካባቢ የመሳለሚያ የእህል በረንዳ ጀርባ ያሉ ማህበረሰቦች ናቸው የተንከባከቡት ያሉት። ነገር ግን ደግሞ የአቅም ጉዳይ ስላለ ትንሽ አስቸጋሪ ነው። ይህንን ቤት ማድረግ ስላልቻሉ አሁን ዛሬ እንትን ብሎለታል። እግዚአብሔር thank you.
እሺ እዚህ ስለጥ እሺ በሪለው ብዴ በሪው ይሄው በሪው ይሄው ይሄው ታዳ ስተኛ እግርን ታጠበ ገላን ታጠበ ንጽህና ጠብቅ እሺ እግዚአብሔር ይስጥልን በጣም ነው እናመሰግነው ሌሎቻችሁም ይሄን ማድረግ ትችላላችሁ ሌሎቻችሁም ያዘዛችሁን አላችሁ በቀደም ተከተን እንላለን የወይዘሮ ዓለም ፀሐይ ኃይሉ ነፍስ ይማርልን ወይ ማስካለ ማርያም ባለቤታቸውና ልጆቻቸው ናቸው ለዚህ ወንድማችን ይሄንን ተንቀሳቃሽ ቤት የሰጡልን እዚሁ ከእህል በረንዳ ጀርባ ነው የሚገኘው እግዚአብሔር ይስጥልን ሰላሙን ልኝሽ ቻው አክመን ደናሁን እግዚአብሔር ይስጥልን